አድማጮቻችን በዛሬው ዕለት አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በተለይም ግርማ ትባላለች። በኢትዮጵያ መከላከያ ኢንጂነሪንግ ወይም ብረታ ብረት ኢንጂነሪንግ ውስጥ ነበር የምትሰራው። በተለይም ከኢትዮ ኖርዌይ ቲቪ እና ራዲዮ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እኔም በጣም አመሰግናለሁ ለዚህ ፕሮግራም ስለጋበዛችሁ። በጣም ጥሩ። እስኪ ብረታ ብረት ኢንጂነሪንግ ወይም መከላከያ ኢንጂነሪንግ እንዴት ጀመርሽ? እንዴት ገባሽ? እንዴት መረጭ? ማለት ያው እኔ ብረታ ብረት ኢንጂነሪንግ ወዳድሬ ሳይሆን ኖርማሊ ፕራክቲስ ላደርግ ገብቼ በዛው ነው እዛ ውስጥ የቀረቡት። በአጭሩ በወደደር ሳይሆን ለልብ ሄጅ ፕራክቲስ ነው በዛ የገባሁት። ከትምህርት ቤት እንዲሄድሽ ማለት ነው? አዎ። ስትመረቂ በዛው ገባሽ? አዎ። እሺ። ምን ያህል ሰራተኛ አለ? የሰራተኛው ሁኔታ ግቢው አጠቃላይ ምን ይመስላል? ይሄ በጣም ትልቅ መስሪያ ቤት ነው እንግዲህ። ምን ይመስላል አጠቃላይ? ይሰማል? አዎ። ትንሽ ተቆራርጦ ነበር። እንደገና ጀምሪ። አዎ። ኦኬ። ማለት ድርጅቱ 14 ብራንች ነው ያለው ብረታ ብረት ኢንጂነሪንግ። እሺ። እኔ ግን ዋናው ሄድ ኦፊስ ውስጥ ነው ያለሁት። ያው እዛ መስሪያ ቤት ውስጥ የሚሰሩት 1300 ምናምን ሰራተኞች ይኖራሉ። ያው ብረታ ብረት ኢንጂነሪንግ ሰፊ ነው፣ ብዙ ነገሮችን የአባይ እንግዲህ ይሰራል። እንደገና ደግሞ የተለያዩ ባቡር ሀዲዶችን፣ እንደገና ደግሞ የሙገር ስኳር ሮለር ምናምና ብዙ የራሱ ምትን ያለው ነው። ትልቅ ድርጅት ነው ማለት ነው። በጣም ጥሩ። እንዴት ነበር እዛ እንግዲህ መከላከያ አካባቢ? ብዙ ጊዜ እንደሚነገረው በቲፒኤልኤፍ አባላት በብዛት የተያዘ ነው የሚባለው። መከላከያ ኢንጂነሪንግ ምን ይመስላል ከዚህ አኳያ? አዎ፣ ያው መከላከያ ኢንጂነሪንግ በብዛት ያው ሻምበሎች፣ ሻለቃዎች ናቸው አለቆቻችን። በብዛት ደግሞ ትግሬዎች ናቸው እና ዋና ዋና ቁልፍ ቦታ ያሉ ትግሬዎች ሲሆኑ ሲቪል ሰራተኛው በትምህርት ደረጃ በተለያየ ነገር ቢበልጣቸው እነሱ ግን ባይማሩም የግድ አለቃ ሆኖ ነው የሚቀመጡት። ለምሳሌ ማስተርስ ያለው አንድ ሲቪል ሰራተኛ ምንም ያልተማረ አንድ ሻምበል አለቃ ሆኖ ሊያስተዳደረው ይችላል ማለት ነው። እና በብዛት በእንደዚህ አይነት ሁኔታ ነው ያለው። ስለዚህ የስራ ቋንቋ እንዴት ነው? አማርኛ ይጠቀማሉ ግን ያው በብዛት አጠቃላይ የሆነ ነገር ምስጢር ለመደበቅ ብለው ምናምን በትግርኛ ነው የሚያወሩት። አብዛኛው የስራ ቋንቋ ትግርኛ ነው። አማርኛ ነው የስራ ቋንቋ። ኖርማሊ አማርኛ ነው። አማርኛ ነው። አዎ። ግን ያው አለቆቻችን ሲያወሩ አጠገብ ያው ትግርኛ ስለማንሰማ ስለሚያውቁት እነሱ ግን በትግርኛ ለማውራት ይሞክራሉ እንጂ በብዛት በአማርኛ ነው የሚጠቀሙት። ስለዚህ የሰራተኛው ስሜት ምን ይመስላል? ማለት እንዴት ነው እነሱ ባለስልጣንም ሆነው ሰራተኛውን በኩል አይን ካዩት ምንም ማለት አይደለም። ምን ይመስላል ይሄን በተመለከተ? እኩል አይን የምትለው ያው ግዴታ አማርኛ ማን ይሰማቸዋል? ትግርኛ የሚያወራ እርስ በራሱ ነው እንጂ ማንም አይሰማው። ስለዚህ ግድ አማርኛ ነው ማውራት ያለበት። ግን እኩል አይን በሚለው እኩል አይን አትታየም ማለት። እኩል አይን እንዴት የማትታየው? አንደኛ እዛ ቦታ ላይ ብትማረም ባትማረም ትግሬ መሆን ትልቅ ባልቲ ነው። ሁለተኛ ደግሞ ያው የኢህአዴግ መሆን አለበት፣ የእነሱ አባል መሆን አለብን እና ምንም ብትማር የትምህርት ደረጃ ቢኖርህ ትልቅ ኃላፊነት ቦታ አምኖ አይሰጡህም። ለምን ይፈራሉ? ማለት የግድ አንተ ላይ አንድ ሻምበል ያልተማረ የስምንተኛ ክፍል ሻምበል ማስተርሱ ላይ ሆኖ አሁን ለምሳሌ የእኛ የፋይናንስ አለቃችን ምንም ያልተማረ ሰውን በፈረሙ እንኳን ስትለው አንብቦ
ሰው ነው። ሲቪል አለቃችን ግን ማስተርስ ነው። እና ምንም ማድረግ አይችልም። የፓስራውን የሚሰራው ኦልሬዲ ከስር ያለው አካል ነው። ግን አለቃው ሆኖ የሚፈርበው ምናምን ያው ሻምበሉ ነው ማለት ነው። እና እኩ ላይ የሚባል ነገር የለም ማለት ቋንቋ ትግርኛ ስላልሆነ እንጂ ኖርማሊ የትግር የእነሱ ቤት ነው። ሁለተኛ ዜጋ ሆነ ነው ምስሮ እዛ ውስጥ ማለት ቤት የእነሱ ነው የሚመስላቸው ቤቱ። መኪና እንኳን ይብን መኪና ስጠይቅ የኔ መኪና አሁን አሁን የሚባልበት ቤት ነው። ለድርጅት ስራ አሁን ለድርጅት ስራ አንድ መኪና ስጠይቅ ነው ይሄ የኔ መኪና ነው፣ ይሄ አቶ መኪና ነው፣ ይሄ የከሌ መኪና ነው የሚባለው እንጂ የብረታብረት ኢንጂነር መኪና ነው ብሎ አያስቡ። የኔ መኪና ለምን ወጣ ነው የሚሉት። ደግሞ አንተ ምንድን ነው የሚያደርጉ የዛ ድርጅት ገለልተኛ እንደሆንክ እንደማትቆረቆር ምናምን ነው። እና ሰራተኛው በጣም ነው የሚያሳዝነው እዛ ውስጥ ያለው። አንደኛ ደሞዙ በጣም ዝቅተኛ ነው። 500 ብር ሰራተኛ የሚያገኘው ግለሰብ አለ እዛ ውስጥ ሚሰል ዞሉ ነው። ሁለተኛ ደግሞ ያልፈለግከውን ነገር ነው ማለት የአባይን ግድብ አሁን እኔ በነበርኩበት ሰዓት ራሱ ሁለት ተቆርጫለሁ ካለ ፍላጎት ማለት ነው። ምንድን ነበር የስራ ድርሻሽ? የኔ ካሽ የምንትንላለው ፊት ካሽ አንቀሳቀሳለሁ። እንደገና ደግሞ ቼክ ላይም ነው የምሰራው ማለት ነው። ኦኬ። ግን እዛ ካድሬ እንድትሆኑ ትገደዳላችሁ ወይስ ሁሉም ካድሬ መሆናለን? አዎ እንድትሆን ይፈለጋል ማለት አሁን እኔ ስብሰባ ምናምን ይጠሩኛል፣ ግን አልሄድም። ያው ዝም ብለህ ሌላ ነገር ማውራት አትችልም። እዛ ውስጥ ለሱ ተቃዋሚ ምንም ነገር ስለያድ ስለምንም ማውራት አትችልም። ስለመለስ አሁን መለስ ሞተ እንኳን እዛ ጋር መደገፍ ያለብን ወይ ሞተ ምናምን ብለህ ድራማ ነው የምትሰራው እንጂ ባታምንበትም ማውራት አትችልም። ዝም ማለት አይቻልም። ዝም ማለትም አይቻልም። ያው ደጋፊ መሆንሽን ማሳየት መቻል አለብሽ። አዎ ደጋፊ ባትሆን ስብሰባቸው ላይ ስትጠራ መሄድ መቻል አለብ። አሁን እዛ ድርጅቱ ስብሰባ ተብለን ትጠራለን። የዲፓርትመንቱ ለምሳሌ የፋይናንስ ዲፓርትመንት፣ ግን የምንሰበሰበው የፋይናንስ ዲፓርትመንትን አጀንዳ አይደለም ይዘው የሚቀርቡት የራሳቸውን ስለ በቃ ስለ ሀገሪቷ እድገት እንደዚህ ብናደርግ የራሳቸውን ዲስኩር ነው የሚሉት። እና እንደዛ ፕሮግራም ላይ ያው መሳተፍ ግዴታ አለበት። አለበለዚያ በጥሩ አይን አየው። ተገምግመሽ ታውቂያለሽ? ግምገም? እኔ ገመገማለሁ። ያው ብዛት ግምገማ ላይ አለው ያ ድርጅት ውስጥ በየዲፓርትመንቱ ትገመገማለህ። ያው እኔ ሁል ጊዜ ምንድነው ስብሰባ ላይ አትገኝም ነው እኔ አጋጣሚ ስብሰባ ሲኖር ወይ ለስራ ወጣለው። ስራዬም ያው ከግቢ ወደ ጥፋት ስለሚል ሴቶችን ይዤ ምናምን እንትን ስለምን አሳብቤ ይወጣለው። እኔም ለነገሩ ያንን ነገር ብዙ እንትን ስለሚለኝ ማለት ነው። ስለዚህ በዚህ ብርም ቀርቶብኛል። ኖርማሊ እዛ የፖዚሽን ብር አለ። እንደዚህ አይነት ቦታ ስትሰበሰብ ብር ይሰጣል። የሙያ በል ይሉታል እነሱ ማለት ነው። እና እንደዚህ አይነት ነገርም በተማጠጠ ይገርባል ማለት ነው። ብዙ ጊዜ አንዳንድ ግምገማ ስለ ግምገማ የሚያወሩ ሰዎች የትግራይ የበላይነት አለ ብለሽ ታስቢያለሽ ምናምን ተብሎ ይጠየቃሉ። እንዲህ አይነት ነገር ገጥሞሻል? አዎ፣ እዛ ውስጥ በተሳላቸው አቅም ያንን ነገር ላለማጉላት ነው የሚያስቡት። ግን ታየዋለህ እዛ ውስጥ ማለት እያንዳንዱ አሁን ሲቪል ሰራተኛ ትግሬ እንኳን የሆነ ሲቪል ሰራተኛ እና አንተ እንኳን እኩል አትታየም። ያው ትግራይም ባትሆን ማለት ነው። እና ይሄ ነገር ጎልቶ የወጣው እነሱም ያውቁታል። ነገሩ በምን በምን ነው ዋናው ልዩነት ወይም አድሎ በምን በምን ነው የሚገለጸው? በጥቅም አጥቅም። አሁን ለምሳሌ የተማረ ሰው የዲግሪ የተማረ ሰው የዲፕሎማ ቦታ ነው የሚሰራው። ለምን? ስብሰባ ስላልተሰበሰብ ሊሆን ይችላል። እነሱ ያሉትን ነገር ስላላሳካ ሊሆን ይችላል። ፖዚሽን ዝቅ ያለ ነው። ጥቅማ ጥቅም፣ እነዚህ ሙያ በሎች የተለያየ ከቤት ባትወጣም ማለት ከቢሮ ባትወጣም የሚሰጡ የሙያ በሎች እንደገና ደግሞ ትሎች አሉ፣ ብሮች ማለት ነው። እነሱ ነገሮች ያው ተናትንም የደሞዝ እድገት ምናምን እሱ እሱም አለ። ያው ደሞዝ እድገት በየጊዜው ያመጣሉ፣
ግን ለነሱ ነው በብዙ ጊዜ እንትን የሚለው ለነሱ ነው የሚያልፈው ማለት ሻምበሎች ወይንም መቶ አለቃ እስከ መቶ አለቃ ከታች ጀምሮ ማለት ነው። እና ያው እዚህ ነገር ላይ ሰራተኛውም ያውቀዋል ኖርማሊ ምንም አትጠይቅም መጠየቅም አትችልም። ይህ ለምን ሆነ ደሞዜ ለምን ተናለ ብለህ መጠየቅ አትችልም። ስራ ላይስ እንዴት ነው? መስሪያ ቤት በነፃነት መስራት፣ መቀለድ፣ በረፍት ሰዓት አብሮ መውጣት መግባት ያን እንዴ ምን ይመስላል ማህበራዊ ኑሮ እንደ ሰራተኛ ማለት? አዎ ማለት እኛም ሲቪሎቹ እርስ በራሳችን ግልጽ ሆነ ታወራለህ። ከነሱ ጋር ግን ለምሳሌ አሁን ሲቪል ሆነው የኢህአዴግ አባላት አሉ እዛ ውስጥ ማለት ተፈራለህ። ከነሱ ጋር ማውራት ለምን ሄደው ይናገሩባሃል? ስለዚህ ፈርተክ ነው የምትኖረው እንጂ ግልጽ ሆነ አታወራም እዛ ውስጥ። ለምሳሌ የሆነ ነገር ሲሰሩ ሙስና ሲሰሩ አሁ እኔ ከአንድ ጓደኛዬ ጋር አወራ እችላለሁ። ኧረ አንቺ ልጅ መኖር አትፈልጊም እንዴ? ልጆችሽን ማሳደግ አትፈልጊም እንዴ? ምናምን ነው የምትባለው። እና በጣም ተንቀጥቅጠው በር ዘግተህ ምናምን ነገር ነው የሆነ ነገር እንኳን ማለት አሁን ለምሳሌ ግቢ ውስጥ ሆነው አበል ይወስዳሉ። አበል ሲወስዱ እኔ ሰውዬ ምናለበት እንኳን ግቢ ውስጥ ሆኖ አበሌ ከሚወስድ ምናለ ከግቢ ውጭ ቤቱ ተኝቶ እንኳን ቢወስድ ላለሆን ያንዳንዴ ለምን ኖርማል ያን ሰው ለአንድ ወር አበል ብለ ጸፈ ያለ ሰተኸው አንዱ ሙሉ ካልተጋቢሮ ቁጭ ሲል ይሆነ ለህሊናህም ይደብራል። እና ግፋ ቢል ቤቱ ቢተኛ የሆነ ይሻላል ብለስት ረዝም በይ ምናም ትባላለ። ያው እነሱ ከንቀርፋቸው ወይም ምን ታመጣለች ነው ይሁሉ የሚያሳየው። ሙስና ምን ይመስላል? ሙስና አለ ወይስ እንዴት ነው? ከሙስና የጸዳ አይዳ ያው በከላ አሁን ያልሽው አንድ ሙስና ነው ሌላ ማለት? አዎ ሙስና በጣም አለ። አንደኛ ኦዲት አይደረግም መከላከያ ሲጀመር ያውቃሉ እነሱ ማለት ነው። ኦኬ እና ብዙ አይጨራለቁ ስለሚያውቁ ፋሚሊ ውስጥ ኦዲተር በቶ ፊዚካሽ የተወሰነ ነገር ቆጥሮ ነው እንጂ የሚሄደው በጣም ብዙ ነገሮችን አይቶ አይመጣ አይገጠን አይለው ማለት ነው። ሁለተኛ ግዢ ላይ ስትሄደው የማይረባ ዕቃ ገዝተው ይመጣሉ። ኳሊቲው ያልጠበቀ ነገ ጠዋት ተሰብሮ እንደገና ጥገና ላይ የሚውል ዕቃ ማለት ነው። እና በብዙ አቅጣጫ ነው ሙስና ያለው። በጣም 100% ማለት ትችላለህ በድፍረት ማለት ነው። በጣም የሚገርም በቤት ነው። ከትንሹ ቢገርም ከትንሹ ጀምሮ እስከ ትልቁ ነው ያለው ማለት አይፈራሩ። ኦኬ የሚፈራሩ አይደሉ ማለት ለአንድ ግለሰብ ለቤተሰቦች ተብሎ ለሆነ ነገር የሚያወጡ ናቸው። ከሌላ ያገባሉ ይናል ብራምጭ እስክትባል ድረስ ነው መከላከያ። ከመንግስት በጀት ከመስሪያ ቤት በጀት በቃ ማለት የሆነ ያስፈልገዋል በሉና ያንዳንዴ ያለቃይ እንደዛ ሲላይ ይደብረኛል ማለት ግን ሀቢላ ስራ ቢደት ይሻላል ረም እንደዚህ እናድርለት ምናምን ሲባል ይከብዳል። አንደኛ ደግሞ እዛ የሚመጣው ሰራተኛ ስታይ በጣም ብስቁልቅል ያለ ሰራተኛ ነው ያለው። በጣም የሚያሳዝነው ወዛደር ማለት ነው። እና ይህንን ብሩን ደግሞ እነሱ እንደልባቸው እንደዛ ሲያደርጉት ለህሊና በጣም ይቆሰቁሳል። ለሰርግ ሲወጣ ምን ብሎ ነው የሚወራረደው ታዲያ? ለሰርግ ተብሎ ይወራረዳል እንዴ? አይ ይሆን አበል ይባላል። ለምሳሌ በረሃ ባይሄድም የበረሃ አበል ተብሎ የሆነ ቦታ እንዲሄድ አርጎ ደብዳቤ ያዘጋጃሉ ማለት ያው እኔ እንደ ራሴ ሲል ደብዳቤ ትቀበላለህ ማለት ነው። ለምን በምን ሳምንት ትንበላለህ? እኛ ግን ያው ውስጡ እናውቀዋለን እንደዛ ይባል እንጂ የተፈለገው ግን ለምን እንደሆነ ታውቀዋለህ እኛ ውስጥ ስላለን። ግን የሚባለው የበረሃ አበል አባይ ግድብ ሄደዋል መቀሌ የሚሆነ ፕሮጀክት አላቸው መቀሌ ሄደዋል ይባላል ማለት ነው። ምን አይነት ፕሮጀክት ነው መቀሌ ያለ? መቀሌ አንድ ድርጅት ከፍተዋል። ምን አይነት የት ናቸው ቅርንጫፎቹ? በነገራችን ላይ 14 ቅርንጫፍ አሉ ብለሻል። ቅርንጫፎቹ አዎ፣ ደብረ ዘይት አሉ፣ ደብረ ዘይት፣ ናዝሬት፣ አዲስ አበባ 2 ቅርንጫፍ አለ፣ እንደገና መቀሌ አንድ ትልቅ አላቸው። እንደውም ከኛ ጋር እየወሰዱ መሳሪያዎችን እዛ ተክለዋል፣ ብዙ መሳሪያዎችን ማለት ነው። እና ሀረር አላቸው ጋ ቢሾፍቱ በቃሪ ነው። የአባይ ግድብ ምንድን ነው የሚያመርቱት? የአባይ ግድብ ያው 80% ብረታብረት ኢንጂነሪንግ ነው ኮንስትራክሽን የፈረመው ማለት ነው የሚሰራው። እና ብዙ ማቴሪያሎች ነው የሚሰራው
ያው እኔ አላቃቸው ማለት ስማቸው እንጂ ሎረር ምናምን የሚሏቸው ብዙ መሳሪያዎች አሉ። እና እሱን ይሰራሉ፣ ልንገጥም ብለው ይሄዳሉ፣ ለያይ ለጉብኝት ይሄዳሉ ምናምን። ያው በዛ በዛ ብሩ ይባክናል ማለት ነው። ዓለም አቀፍ ነው። ሙስናስ እንዴት ነው? እቃዎች ሲገዙ በዓለም አቀፍ ደረጃ? አዎ፣ እቃውን ያው ማንም እንትን የሚላቸው ስለሌለ እንዳልኩ ኤዲተርም ስለሌለ ከበላይ ሆኖ የመንግስት ኤዲተር ምንም በርኮ ፎርባ ሳይሰበስቡ አንዳንዴ እንደገና ባት የሌለበት እቃ ገዝቶ የሚያመጡ ጊዜ አለ። የሚገርመው ማለት ነው ማለት ለማወራረድ በጣም ከባድ የሆነ ነገር ማለት ነው። ወንጀል ነው። እንደዛ አይነት አንድ ግለሰብ ገዝቶ ቢገኝ ቁርባን አይደለም ድርጅት ወንጀል ነው ኢትዮጵያ ላይ ማለት ነው። እና እነሱ ግን ያው አንደኛ ከሚገዙት ሰዎች ጋር ኮሚሽን አላቸው። ገባ? እንዲህ አሁን ለምሳሌ አንድ እቃ በ10,000 ብር ቢገዙት ግን ኮሚሽን ሰውየው ካሰበላቸው 20,000-30,000 የሚሉት ይችላሉ። ገባ? ሪሲፕት አላቸው። ሪሲፕት ይዘው ይመጣሉ ኮሚሽን ስላለው ከዛ ግለሰብ ጋር እና በብዛት የሚሄዱት እዛ አንድ ግለሰብ ጋር ነው። ሁሌ የሚሄዱት አንድ ካምፓኒ ጋር ነው። እና ለምን ከሌላ ካምፓኒ ጋር ስትል ውል የላቸውም። ሁሌ ከነዚህ ካምፓኒ ጋር ነው የሆነ ያላቸው የሚምነቱ ማለት ነው። ስለዚህ ፕሮፎርማ የመሰብሰቡ ፍላጎት የላቸው። ቀጥታ እዛ ሄደው ያው የሚፈልጉትን ነገር ማለት ነው። ታዲያ እናንተ አመታዊ ስብሰባ ግምገማ ሲሆን ያው አሁን እንደ አብራራሹ ሳይወጡ ቢሮ ቁጭ ብለው አበል መቀበል፣ በቃ ግዥ እና በተለያዩ ምክንያቶች ሙስና ሲሰራ በሰራተኛ ቅጥር፣ በእድገት፣ በአበል በመሳሰሉት ደግሞ አድሎ ነገር እንደዚህ የዘር ነገር በዘር ልዩነት ሲፈጠር ስብሰባ ላይ አታነሱም እናንተ? አትጠይቁም? እንደሱ አይነት ነገር ብጠይቀውን እዛ ጋር ለቃይነት ጠይቋለሁ። ኖርማሊ ሻምበሩን አጠይቀው ከስራ ያለው ጠይቋለን ና ዝም እንድትል ነው መይፈር ተባላል። እዛ ጋር መጠየቀው እንደዚህ አይነት ነገሩ ገባ። እኔም መጠየቅ የምችለው እንኳን ግፋሪ ትንሽ ሲቪሉን ይሻለኛል። ኧረ ይህ ነገር እንዴት ነው ወረቀት ይጻፍልኝ እንኳን ኦዲተር ቢመጣብኝ ብዬ የምለው ሲቪሉን ነው። እነዛ ግን ኦዲተሩ እኔ ነግረዋለሁ የሚሉ ናቸው ለኦዲተር ማለት ነው። እና ከነሱ ጋር መግባባት ትንሽ ይከብዳል። ስለዚህ ለሲቪዩ ነው የምነግረው። እና አሁን ደግሞ እሱን ጋር ቁጭ ብዬ ሚገምግሜ እንዲህ ታደርጋለህ ምናምን ማለት በጣም ነው የሚያስፈራ። ገባ? የሆነ አንተ ላይ ራሱ የሚደርስብን ነገር ሊኖር ይችላል። እንደዛ በማድረግ ማለት ነው አይደለም። እንደዛ ሌላ ነገር እንትን ካልክ በሌላ ነገር ነው የሚያዩት ማለት ነው። እና ያስፈራል። ግምገማ ቢሆንም ያው ዝም ብለህ ራሱ የሆነ ነገር ታወራለህ እንጂ እነሱን የሚነካ ፐርሰን አላታወራም። ችግሩ እንዳለ ብታቁም አታወራም። እርስ በራስ ፋሚል እዛ የምትፈራው ሊሆ ምስራው ራስን ደግሞ ትፈራራለህ። ትሪ ሆነ አይደለም የምትኖረው። አንደኛ ትልቅ ድርጅት ነው፣ ሊያስሩ ይችላሉ። የፈለጋቸውን የማድረግ መብት አላቸው። ሙክ ማለት ምንም ነገር ሳያደርጉ ነው ሙስና ብሎ መዝገብ ቢሉት እንኳን የታሰሩ ምንም አልገባኝም። ምን ማለት ነው? ጉምሩክ አሁን የሆነ ጊዜ በሙስና ምንም ያልተነካኩትን ከስር ያሉትን ድርጅቶችን ነው ያሰሯቸው መዝገብ ቤት ማለት እንግዲህ ብዙ የሚነካካ አይደለም። ልክ ነው። እና ልል የፈለጉት ካለ ስራህም ካለ ቦታህም ወስደው አሁን እኔ ወንጀል ቢፈልጉ በጣም ቀላል ነው እንዲያደረገች ብለው የሆነ ነገር ማስደረግ ይችላሉ። ለምንድን ነው ጉምሩኮችን ከመዝገብ ቤት ያሰሯቸው? ለምን ፈልገው ነው? ሪሲፕት ሪሲፕት ምናምን አሁን አንድ ሪሲፕት ጠፋል ተብሎ መዝገብ ቤት ዋናት የደበቀች ምናምን ተብሎ እዛ ነገር ላይ ብዙ ነገር እንትን ብሏል። እና ከዛ ወዲህ እንደውም እፈራለሁ ለራሴም ማለት ነው። ነገ ጠዋት እኔም ጋር ለምን ይሄ ነገር ሊደርስ ይችላል? ገባ? እነሱ አሁን ይሁ ነገር ብትምብትል እጃቸውን አውጥተው ነው እንትን የሚሉት። አንተ ግን ለመወንጀል ለምን መንግስት ናቸው እነሱ እዛ ጋር አንድ ድርጅት ሰንትን አደሉ ኢንዲጁ አይደለም ወይም የግለሰብ አይደለም መንግስት በለው ራሱን ይቻላል። እና ራስ ክልልና ላይ የሚመጣ ነገር አለ። ኦዲትም መደረግ አይችልም፣ ኦዲተርም አይመጣም፣ ሌላም የመንግስት አካልም መቆጣጠር አይችልም። አዎ ኦዲተር ይመጣል። የውስጥ ኦዲተር ዝም ብሎ መጥቶ ግን ምንድን ነው የሚቆጥረው? ፊቲካሽ ፊቲካሽ ማለት በጣም ትንሽ ብር ነው፣ 10,000 ብር ፊቲካሽ። ግፋቢ ደግሞ የገባ ብሮች የተሸጡ እቃዎች ምናምን ነገር በቃ የሆነ
ማለት አለ ለማለት ያክል ማለት ነው። እና ሪሲፕትን እያንዳንዱ አልቢያ ይከባድ ነገር ነው። ስለዚህ እነሱ ማያዩም ዝም ብለው ራፊ ነካነካርዶ ይወጣሉ። መጥተዋል እንዲባል ማለት ነው። ሰኔ በጀት ላይ በጀት መዝጊያ ላይ ይመጣሉ ኖርማል። አብዛኛው ሰራተኛ ግን አባል ነው ደጋፊ ነው ወይስ እንዴት ነው? ተቃዋሚ አባል አይደለም። የሚገርም ግን ያው የግዴታውን ደግሞ አንዳንድ ጊዜ ትሰበሰባለ። ለምን ብር እንዳይቀርብህ ወይንም ደግሞ ስራ ላይ ሌላ ጫና እንዳይመጣብህ ከስራ እንዳትባረር። አሁን የሚገርም ብዙ ሰራተኞች ስራቸውን ለቀው በፍቃዳቸው የወጡ በጣም ብዙ የተማረ ሰው የለውም። አሁን ብረታ ብረት ኢንጂነሪንግ በፊት ትልልቅ ሰዎች ለምለም አብሮ መስራት አልቻሉ። በዚህ ባድሎ ምክንያት ማለት ነው። አዎ ባድሎ ብትናገር ችግር ነው። መናገራት ስም ነፃ ሆነ እና በጣም ከባድ ነው። አንቺም መውጣትሽ ምክንያት ይሄ ነው ወይስ መውጣት ፈልጊ ነበር? አዎ ማለት ያው ከዛ ጋር ስትሰራ ህሊና ሸጠቅ ነው ሁሌ ነው የሚከብደኝ ማለት ነው። ህሊና ሸጠ ያልሆነ ነገር ነው የምትሰራው። ደግሞ አንድ ቀን ተጠያቂ ልትሆን ትችላለህ። ህገወጥ ነገር ነው የምትሰራው እና ህገወጥ ነገር እየሰራ መቀጠል በጣም ከባድ ነው። ህገወጥ ማለት ምን ማለት ነው? ህገወጥ ማለት አንደኛ ማለት አንድ ሰው ግቢ ውስጥ እያለ አበል መውሰድ ህገወጥ መሆን ነው። ትክክል ነው ማለት እያወቀ አይመሮት ማለት ነው። እና ይሄ ከህሊና ጋር ትንሽ እንደ ሰው ይከብዳል። ምንም ደጋፊ አሁን የዛ ውስጥ የሚገርም ደጋፊ ተቃዋሚ አልነበር። በቃ ሰው የለም ማለት አንድ ለሀገሩ የሚያስብ ሰው ግን እኔን የሚያዩን ግን እንደ እንትን ነው ተቃዋሚ። እኔ ግን የምቃወመው ስራቸው ነው። ገባለ ስራቸው ትክክለኛ ነገር ስለማይሄድ ይሄ ለምን እንደዚህ አይሆንም ትክክለኛ ርስ ይታምጡ ይሄ ቢሆን ይሄ ነው ስትላቸው እ አንቺ አላማለሽ እ ሌላ አላማለሽ እ የመለስ ራእይ ማደናቀፍ ትባላለህ ማለት ነው። የመለስ ራእይ ከተመቀፍ እንዲ መጣ ትባላለህ። ደረሰ ስትጠይቂ በቃ ህግ የሆነ ነገር ለዚህ ነገር ይህ ቢሆን ለምሳሌ 10,000 ብር እቃ ወይም 1,000,000 እቃ ቢወስዱ የ1,000,000 ሪሲት መቀበል መቻል አለብን። ደብዳቤ ጽፎ በቃ ስርስር ያለ በሂሳብ ህግ የሌለ ነገር ነው የሚሰሩት። እና ይሄ ነገር ስትጠይቃቸው ራይ ሌላ ነው። ስራ ለማደናቀፍ ነው። መላስን ራይ ታደናቀፍ። እኛ ከፊታችን ግድብ አለብን፣ ከፊታችን ግድብ አለብን ምናምን ለምትባል በቃ የሚያሳዩ ነገር ሌላ ነገር ነው። ስለዚህ ሰራተኛ ሁሉ ይለቃል። ሁሉም ሰራተኞች ይለቃል። በብዛት የተማረ ፓይላቱ የለም። ኢንጂነሮች በጣም ኢንጂነሮች የነበሩበት ቤት ነው የተማረው። ግን አሁን ምንም ሰራተኛ የለም እና የሚገርም ትርፍም የላቸው ሁሌ ይሰራሉ። ያው እንግዲህ መከላከያ ድርጅት ከላይ ስላለ ነው እንጂ ዳሜጅ ነው እቃዎች ተሰርቶ አይወጡ። ለምን ሰው የለም ማን ስራው ገባ? እነሱ እዛ ጋር ምንም አይችሉ እያበላሹ እንዲለምዱ ነው የሚፈልጉት እነሱ። በእርግጥ ግን እያበላሹ የሚለምዱ አይደለም። ረጅም ጊዜ ስለሚፈጅባቸው እቃዎች ሁሉ ዳሜጅ ነው የሚሆኑት እና ኪሳራ ነው በብዛት። በሚዲያ በድብቅ እንደዚህ የሚያጋልጥ የለም? ለመጋለጥ መሞክር እንደዚህ ሙስናዎች ምናምን ሲፈጠሩ ማለት ነው። አዎ የሆነ ጊዜ የታሰሩ ኢንጂነሮች እኔ ያውቃለሁ። ማለት የሆነ ጊዜ ማለት በሙስና ነገር ሳይሆን ትክክለኛ እቃ አልተገዛም ተባብለው ያዘዙት ኢንጂነሮች ሌላ እቃ ነው፣ እነሱ የመጡላቸው ሌላ እቃ ነው፣ ይህ አይደለም በሚል ተጣልተው ተካሰዋል። ተካሰቡ ምንድነው የሆኑት? ልጁ ሲከስ ምንድነው የሆኑት? ካለ ደሞዝ እንዲሰናበት የተደረገው ፍርድ ቤት ነገር ነው። ሁለት ወር ልጁ በክስ ላይ ሆኖ ደሞዙን ሙሉ ደሞዙን ተሰጥቶት መመለስ የነበረበት ጥፋት አልነበረበትም። ግን እነሱ የበላይ ስለሆኑ ልጁ ከሰራ ነው እንትን ያለው ማለት ነው። ያው ማንን ነው የምትከሰው? እርስ በራስ ስለሆኑ ምንም ውጤት አታገኝም። ስለዚህ ወይ መቀር ነው ያለበት ካልተስማማ ስራ ነው መልቀቅ ነው ያለብን። እና በአጠቃላይ ስትገመግሚው ለማጠቃለል መስሪያ ቤቱ በአንድ ያው በቲፒኤልኤፍ አባላት ወይም ሰራዊት
የተሞላ ነው እና አድሎ ያለበት ሙስና ያለበት መስሪያ ቤት ነው የምትይው። እንዴት ነው የግድቡ ነገር? አዎ ግድቡ ያው ሚዲያ ላይ እንግዲህ 70% ጨርሰናል ምናምን ይላሉ። ትክክለኛ ኢንፎርሜሽን አታገኝም ከነሱ የሚሉትን ነው እነሱ የምንሰማው እኛ። ግን ስታየው ከዚህ በኋላ አንዳንድ ሰዎችን አገኛቸዋሉ እዛ አካባቢ ያሉ። ከዚህ በኋላ 10 ዓመት ይበጅበታል። ኢንጂነር አለን ዛ ማገኘው ልጅ ማለት ነው የሚሰራ ከኛ ጋር የሚደልጅ እና ከዚህ በኋላ 10 ዓመት እነሱ ያው እንዳለቀ ነው ያው ከዚያም ከዚህ በኋላ 10 ዓመት ይቀረዋል የሚባለው ገና ለማለቅ። ግን በዚህ ሁኔታው ስታየው ከባድ ነው ያልቃል ለመገመት። ብሩም ተበልቶ ሰውም ከፍሮ ቢያልቅም ጥሩ ነው እኮ ገባ ቢሰራ ጥሩ ነው እየተሰራ ቢበላ ጥሩ ነው ይሻላል መቼም። ውሃ ስለመሙላትስ ምን ይሉ ነበረ? ምንድን ነበር የሚዋራው? በውሃ ስለመሙላት እና የግብጽ ችግር እንደሱ አይነት ነገር አይነሳም እዛ ውስጥ። የግብጽ ችግር ምናምን ተብሎ ሰላም እንደሆነ ምናምን ነው። ለምን አንደኛ የኢትዮጵያ ቴሌቪዥን ይህ ችግር ስለማያወራው አንተ እዛ ጋር ከሰምተን ታወራዋለህ። ከሀገር ስትወጣ እንደዚህ አይነት ኢንፎርሜሽን ቢኖር እኮ ሀገር ስትወጣ ነው። ኢትዮጵያ ሆነ ግን ሰማዊ ኢትዮጵያ ቴሌቪዥን ስለሆነ ከግብጽ ጋር እንደዚህ ተስማምተናል ምናምን የሚሉትን ስለሆነ ግቢ ውስጥም ሲወራ ምሰማ እንደዚህ አይነት ነገር ነው። እንደ የተለየ ነገር አትሰማም። ምን መሆን አለበት ነው የምትይው? ቤተልሔም እስኪ ለማጠቃለፍ ምንድነው ማስተላለፍ የምትፈልጊው መልእክት? ያን መስሪያ ቤት በተመለከተ የምለው ያው ማለት እንደ ግለሰብ እንደ አንድ ኢትዮጵያዊ ማለት ነው ማለት አባይ መገንባቱ ጥሩ ነው ማለት ለትውልድ የሚሆን ነው። እንደገና ደግሞ የህዝቡን በር በአባይ እያማካኙ ማለት ነው አሁን በየውጭ ሀገሩ እየመጡ ሁንድ ምናምን እያሉ ብር ይወስዳሉ። ያን ነገር ግፋቢ ለታለመለት አላማ ቢያውሉ ጥሩ ነው ገባ። እንደገና ደግሞ እዛ ውስጥ ያለው ሰራተኛ በጣም የሚያሳዝን ምስኪን ሰራተኛ ነው። በእንደ ሀገሬ እኔም አሁን ሀገሬ ስለወጣ ነው ይህን ነገር ማውራት የቻልኩት። ሀገሬ ቢሆን እንደዚህ ያላወራም እኔ እና እዛ ውስጥ ያለው ማለት ሰራተኛው ማለት ነው ማለት ነው የቻሉትን ያክል ቢያደርጉ ደስ ይለኛል። እኔ አሁን ማለት እግዚአብሔር ማስተዋል ይስጣቸው ነው የምለው። ማስተዋል ካልሰጠ ከባድ ነው። በተለይም እንግዲህ ስለ መከላከያ ኢንጂነሪንግ አሰራር ምን እንደሚመስል አጠቃላይ ስላለው ስለ ሙስና ሁኔታና ስለ አድሏዊ አሰራሮች ማብራሪያ ስለሰጣሽን እጅግ በጣም እናመሰግናለን። እኔም በጣም አመሰግናለሁ ለፕሮግራማችን እንግዳ አካፍ ስለጋበዛችሁ።